ለኔ ምንም ነገር ሰጥተኸኝ ምንም ነገር አድርገህልኝ እንዳደረክልኝ አይሰማህም ሰጥተኸኝ አጠግብም ያለህን ነገር በሙሉ ነው የሰጠኸኝ የኔ ድክመቶች እንደ ድክመት ወይ እኔን ለማጥቃት አይደለም የምትጠቀምበት ሁሌም እኔን ለማበርታቴ ያን ድክመት ኦቨርካም እንዳደረገው ፍርሃቶቼን እንድወጣቸው በቃኝ እንደዛ ስለሆነ እሺ እና ካንተ የተሻለ አጋር ግን መቼም ላገኛለሁ ከምሬ ነው በደንብ ካንቺ አድማየር ማደርገው ነገር ጥንካሬሽ ነው ምንም ወደኋላ የሌለው ነገር አልሽነፍ ባይነትሽ በቃ አንድ ነገር ለጀመርሽው ነገር መታገልሽን ያ ነገር እስኪስተካከል በቃ አትሸነፊ ምንም ይሁን ኒሳ የጀመርሽውም ስራ ይሁን የተለየም ነገር ይሁን ብቻ ያኛውን ነገር ከግብ ሳታደርሽ አትመለሽም በፍጹም ስለዚህ እኔ ካንቺ በደንብ አድማየር ማደርገው ነገር ጥንካሬሽ ነው አልሸነፍ ባይነትሽ ጀግንነትሽ ታንክ ዩ በድግ እኔ ጀምራለሁ ስለ ትዳራችን የምትወጁ ነገር ምንድን ነው ለትዳራችን የምወደው በጣም ኮሚትድ መሆናችንን በትዳራችን ምንም ነገር አንደራደሩ ሁሌም ትዳራችን እንዲያድግ ትዳራችን እንዲጠነክር ምናደርገው ነገር የራሳችን ዓለም መፍጠራችንን አብረን ማደጋችንን ይወደዋል እኔን ከማወቅ በፊት ምን አይነት ሰው ነበር የምትፈልገው? ያንን ሰውኛለሁ ወይስ ሐሳቤን አስቀይሬያለሁ? ኦልሞስት በሚባል ደረጃ ያንቺ አይነት ነበር የምፈልገው። ቁመቷ ትንሽ አጠር ያለ ከዛ ስትታቀፍ ገባ ምትል እና ሐሳቤ አስቀይርሽ አይመስለኝም። የምፈልገውን አይነት ያገኘሽ ይመስለኛል። ስማርት ወመን ጠንካራ ሴት የምፈልገውን አግኝቻለሁ። ስለዚህ ሐሳብ አስቀይር አይደለም አስቀይረሽ አይደለም እሺ ቀጣይ ጥያቄ የሰው ባሊ ነው ብለሽ እንድትወስኝ ያደረገሽ ነገር ምንድነው አንደኛ ነገር ለኔ ምንም ነገር ሰጥተኸኝ ምንም ነገር አድርገህልኝ በቃ እንዳደረክልኝ አይሰማህም በቃ ሁሌም ሰጥተኸኝ አጠግብም በቃ ያለህን ነገር በሙሉ ሰጠኸኝ አንደኛው እሱ ሁለተኛ ደግሞ የኔ ድክመቶች እንደ ድክመት ወይ እኔን ለማጥቃት አይደለም የምትጠቀምበት ሁሌም እኔን ለማበርታቴ ያን ድክመት ኦቨርካም እንዳደረገው ፍርሃቶቼን እንድወጣቸው በቃኝ እንደዛ ስለሆነ እሺ እና ካንተ የተሻለ አጋር ግን መቼም ላገኛለሁ ከምሬ ነው እሺ ከመጋባታችን በፊት የነበረ አስተሳሰብ አሁን ግን ከተጋባን በኋላ የተቀየረው የምትለው ምንድነው? ሁልጊዜ እንደምለው አንደኛውና ትልቁ ሁልጊዜ እንደምለው ምንድነው? ኮሙኒኬሽን መጀመሪያ ላይ ሁሉም ነገር የራሱ ጉዳይ ከዛ በኋላ ይደርሳል ምናምን ነገር ነበር ምለው ከተጋባን በኋላ ግን የተቀየረው ነገር ኮሙኒኬሽን ነው መግባባት መቻል እኔና አንቺ መግባባት መቻል ተግባብተን ወይ ደግሞ ተነጋግረን መግባባት እሱ ነገር ላይ ብዙ ተቀየራል ብዬ አስባለሁ። ጎብዛ እሺ ቀጣይ ጥያቄ ይሄ ነገር ባይሆን የምትይው ወይም አብረን ባሳለፍናቸው አብረን ባላሳለፍነው ብለሽ የምትቆጩ ነገር ስለዛ ጉዳይስ ምን ይስማሻልና ምን ተማርሽበት ባይሆን የምትይው ነገር አብረን ካሳለፍናቸው ባይሆን የምትይው ነገር አብረን ካሳለፍናቸው ጥሩ መጥፎም ሁሉንም ነገር አንድም መቀየርም ፈልገው ነገር የለም እግዚአብሔር ይመስገን ችግርም ማጣትም ምንም ሁሉንም ነገር አልፈናል እግዚአብሔር ይመስገን መሆኑ ደስ ይለኛል ግን ብቀይር ወይ ባስተካክል ብዬ ማስበው ግቢ ያለን
ቀድሜ ስለተዳራችን ባስ ቀድሜ ፋይናንሻሊ ስትሮንግ መሆን ምን ይችላልበት ነገር ብፈጥር ወይ አብረን ብንፈጥር በያስባለው ምክንያቱም እዚህ መተን ከምንደናበር ይሻል ነበር በያስባለው እሺ ከትዳራችን የተማርከው ትልቅ ትምህርት ነው ከተዳራችን ትልቅ ትምህርት የተማርኩትኝ መቻቻል የሚለው ነገር ነው። ችግርን አብሮ ማለፍ የሚባለው ነገር አብሮ ማደግ እነዚህ ነገሮች በደንብ ነው የተማርኩትኝ። ማለት ከስክራጅ ጀምሮ ስለሆነ ሁሉንም ነገር ያየሁትኝ በደንብ የተማርኩባቸው ነገሮች ሶስቱ ናቸው። መቻቻል እንዲሁም አብሮ ማደግ ማለት ነው። እኔ ከትዳራችን የተማርኩት አንደኛ ነገር ትዕግስት በጣም ትዕግስት ያስፈልጋል። ትዕግስት ስልህ አንተ መታገስ እኛን መታገስ ብዙ ነገር አለ ግን እግዚአብሔርም የራሱ ጊዜ አለ። እግዚአብሔር ለኛ ብዙ በረከቶችን የሚያመጣበት ነገሮችን የሚቀይርበት ብዙ ነገር አለ እና ትዕግስትን በጣም ተምሬያለሁ ከትዳራችን። ከዛ ውጪ ደግሞ በጣም እንዴት ሮማንቲክ ነው ታምረላ። እሺ ቀጣይ ስለኔ ሰዎች ቢያቆልኝ የምትዩ ነገር ምንድነው? ስለኔ ማለት ነው ሰዎች ቢያቆልሽ? ኦ ብዙ ነገር ወይኔ። አንደኛ ነገር በጣም በጣም ተንከባካቢ በጣም ታጋሽ ቪዲዮአችን ላይ የሚያዩት ነገር በእውነት የእውነት እንደሆነ ያቆልኝ በጣም ደስ ይለኛል። በእውነት እግዚአብሔርን እንንጃ በቃ ቪዲዮአችን ላይ የሚያዩት አንተ እውነተኛ አንተ መሆንህን አንዳንዴ ቤታችን መጥተው ቢያዩት በቃ እንደዚህ መሆን እንደዚህ አይነት ባል መሆን እኮ ይቻላል። በቃ እንንጃ አሁን ልክ ቤተሰቦቼን እመኝ ነበር ቢይለ በቃ ቢያዩት ምናምን ያን ምኞቴን እግዚአብሔር አሳክቶታል። ቢያንስ ለሶስት ወር አብረው ኖረው አይተውታል አይደል? እና ልክ ሲያዩት ደግሞ ሲያውቁክ ምን ያክል እንደወደዱ ታውቃለህ። ልክ እንደዛ በቃ ተንከባካቢ ሰተህ ማትጠግብ ታጋሽ ከዛ ደግሞ ምስኪን ሞኔን ያቆልኝ ደስ ይለኛል። እንቺ እንቺ ተራ ግን ብዙ ሴቶች ደግሞ ያቆታል ፈልግ። እሺ ሁል ጊዜ የማትረሳው እጅግ የምትወደው ትውስታ ምንድነው? እጅግ የማረሳው የመጀመሪያ ቤታችንን የተከራየንበት ሁኔታ ነው። ተቀበለሽ አሳለፍነው ነገር የነበረውን ጭንቀት ብዙ ነገሮችን ያው መጣቂያቸው ነው። ግን ጭራሽ የማረሳው ነገር የመጀመሪያም እጅግ በጣም ትልቁም ትውስታ የመጀመሪያ ቤታችንን ተከራይተን ከዛ ቃዎቻችንን ሴትል አድርገን ሚገዛዘቱን ሁሉንም ነገር ከገዛዛን በኋላ በቃ የተሰማን ስሜት ያረፍነውን ረፍት በቃ አሁን ሁሉም ነገር ተስተካከለ አሁን ነፃ ወጣን የሚለውን አይነት እንትኑን መቼ ማረሰው የመጀመሪያውን የተከራየንበትን ቤት ይልን የሚመለስ ይችላል። እና እኔ ማረሳው ትውስታ እንዳወራ ነው እኔ እናንተ ቤት ገብቼ ኖር ያለው 15 ቀን ናት የኖርኳትና በጣም ብዙ አፕስ ኤንድ ዳውንስ ነበሩ በዛ ሰዓት እናምንና በዛ ሞመንት ነበር ካስታወስክ ፕሮፖዝ ያረክ። እና እንዴት ነው ያው ስለማያውቁት ልናገር ብዬ ነው ኦሬዲ አንድ ክፍል ተሰጥቶኛል እናንተ ጋር እና ያው የተለያየ ክፍል ነው እናድረው እናምን ከዛ አንድ ጊዜ ላውራሽ ምናምን ብለህ ክፍሉ ጨለማ ነው ማለት ምንም ይሄን ያክል ሴት አፕ ምናምን ምናምን የለውም ምናምን ከዛ ግን በጣም ወደው ዘፈን ከፈ ፕሮፖዝ ያደረክበት መንገድ ነው በቃ እንዲጨበጨብ አይደለም አንደኛ ከዛ በዛ ላይ ፕሮፖዝ ስታደርገኝ በዛ ሞመንት ኦሬዲ አንተ ነኝ ባንተ ቤተሰቦች ውስጥ ቤት ውስጥ እየኖርኩኝ ነው ብዙ የጎደለ ነገር ነበር ግን ያ ቢያንስ ያ እንዳይጎድላት መስናኛ እሱ በጣም ትልቅ ትውስታ ነው። እሺ
ያንተ ተራ ነው። እሺ ከኔ ተማርሹ ትልቅ ነገር ምንድነው? ካንተ የተማርኩት ትልቅ ነገር አንደኛ ነገር እንዳልኩ ሰጥቶ መቀበልን አይደለም በቃ ሰጥቶ አለመልከት ትዕግስት በጣም እንጃ የእናትነት ብዙ ባህሪ አለ በጣም ብዙ ማለት እኔ እነት ግን በቃ እንደዚህ አይነት ሰው ተሰጥቶኛል እስከምል ድረስ ያስገረመኝ አይነት ብዙ ብዙ ኳሊቲዎች ተመረያለሁ ካንተ ግን በትልቁ ትዕግስት እኔ ትዕግስተኛ እንዳልነበርኩ ታውቃለህ ዛሬ አሁን የተሻለ ፖይንት ላይ ነኝ ግን በጣም ትዕግስትን ተመረያለሁ መርህራሄ እነዚህ ነገር ተር እሺ የዛሬ 10 20 አመት ወደፊት የትደርሰን ወይም ምን አይነት ሰዎች ሆነን እንደ ሐሳባችን እንግዲህ ከእግዚአብሔር ጋር ቆንጆ ቆንጆ ልጆች ወልደን ደሳስ የሚሉ ቤቶችን ገንብተን በራሳችን ቤት መኖር ይችላል በቃ ያሳለፍናቸው ነገሮች መርሳት ይችላል መርሳት ሲባል በቃ ተቋቁመን ነገሮቹን ከዛ የተሻሉ ሰዎች ሆነን የተሻሉ ሰው ልጆችን ፈጥረን ማየት እጅግ በጣም ምኞቴ ነው ትልቁ ምኞቴ ልጅ መውለድና ልጅ መሳም ነው ልጅ ማቀፍ ግን በቃ ልጅ ብቻ እንዲሆን አልፈልገው በቃ የተሻሉ ሰዎች የተሻሉ ልጆች ሆነው በጥሩ ስነ መግባር ታንጸው አላቀም ብቻ እንዴት ልገልጸው ብቻ እግዚአብሔር እንዴት ነው ሲሰጥ ጥሩ ልጆችን እንዲሰጠን እመኛለሁ ያስራ አመት እቅዴ ይሄ ነው እሺ የኔ ደግሞ አንደኛ ብዙ ህልም ሼር እናደርጋለን ብዙ ህልሞቻችን ሆነን ሆነው አንተ ያንተ ምግብ ብዙ ሰዎች መብላት ይችላል የራስ ሬስቶራንት ኖሮክ ብዙ ህልሞች ተሳክተው ምክንያቱም ለኔ ብዙ ኖራ ብዙ ነገሮች አድርጋለሁ ለኔ ብዙ ተታ ስለዚህ እነሱ ነገሮች ተሳክተው በቃ ፈሪሃ እግዚአብሔር ያለን ሰዎች ሆነን በጣም የተረጋጋ ህይወት እንመራ ያው ልጆች እንደሆነ አንተንም ይመስሉ ልጆች እና እናቴንም ይመስሉ ልጆች ኖሮ በቃ ሰዎች ከኛ ህይወት እየተማሩ እሺ የመጨረሻ ጥያቄ ከኔ አድማየር የምታረጊው ነገር ምንድነው እሺ እኔ ልጀምርልሽ ወይ እሺ በደንብ ካንቺ አድማየር ማደርገው ነገር ጥንካሬሽ ነው ምንም ወደኋላ የሌለው ነገር አልሽነፍ ባይነትሽን በቃ አንድ ነገር ለጀመርሽው ነገር መታገልሽን ያ ነገር እስኪስተካከል በቃ አትሸነፊ ምንም ይሁን ይሳይ ጀመርሽውም ስራ ይሁን የተለየም ነገር ይሁን ብቻ ያኛውን ነገር ከግብ ሳታደርሽ አትመለሽም በፍጹም ስለዚህ እኔ ካንቺ በደንብ አድማየር ማደርገው ነገር ጥንካሬሽን አልሸነፍ ባይነትሽን ጀግንነትሽን ነው አመሰግናለሁ እኔ ደግሞ ካንተ አድማየር ማደርገው በጣም እንዳልኩ ይሄ ትዕግስት ተንከባካቢነት እንዳለ ሆኖ ራስህንም ዝቅ ማድረግ ትችላለህ በጣም ማለት ነው ማለት በማይገባኝ ያክል ራስህን ዝቅ አድርገህ ታሳየኛለህ እድሎችን ትሰጠኛለህ በጣም በጣም እጅግ በጣም ጎበዝ አጋር ነህ በጣም ማለት ነው የኔን ትንንሽ ጥቃቅን ፍላጎቶች ትልልቁን ተው ጥቃቅን ፍላጎቶችን ለማሟላት የምትሄደው ርቀት በቃ ለኔ የምትሰጠኝ አቴንሽን ካንተ ጋር ያለኝ ነፃነት ማለት ህፃን ልጅ ልክ አባቱ ጋር ወይ እናቱ ጋር ያለው ነፃነት ነው ያለው ያ ደግሞ አንተ ነህ ያንን የሰጠኸኝን ዓለም እኔ እንጃ ብዙ ነገር አድማ ይረጋጋል አው ወጀባብል እንጂም የደስ ይላል አው ወጀባ ቃ ወጀባብል እንበለው ትንሽ ነጥ የኔ ውድ ሚስት በጣም ወድሻለሁ አብረን በፍቅር ብዙ አመታቶችን እናሳልፍ ምኞቴ ነው በጣም ወድሻለሁ በጣም አፈቅርሻለሁ
يعني ولد بالي بدي بتعب لمودة نت عنا تينا هيوتين بمولو بتعب أكل له الدنيا من عربات اللي سووا متعيو بقى هذا مفنو تسترقل منا من اللي ونشلا لكن هيوتي بتعب يتلي كلر نو بتعب كلر فوقني ونو أنت كعبابة ولا أنتن بايهون إني على جبام في فكرة هو تشتغل مقابل له بيا لاس تكلم سلازي سلام لهم نقدر بتأم أم سكنا له ورد كله تلك بوتا درسا دايك عبرن بزونا قرون شنو الناس سكا يا استويسي فارن دي عندك استويسي تنقدي يا ما متعرف كده يا زينك سيد بال دي عندك ብዙ ልጆች እንድንወልድ እመኝቴ ነው እግዚአብሔር የተሻለ ቦታ አድርሶ ለብዙ ሰዎች መማሪያ ያደርገን የእግዚአብሔር የመማሪያ እቃ መሆን በራሱ በጣም ትልቅ ነገር ስለሆነ የብዙ ባሎች መማሪያ እንድትሆን እመኝቴ ነው በቃ